موجج. دراسي أرفين غولاس. ترجمي تشوم دامتو. تراكي يسينش ليش موجج. كجمروت يماسك مدوت لبان تلطي مزاف بسجنت ميديا بيتشا ود የሰገነት ሚዲያ ቤተሰቦች ኖ አዲስ መጻፍ ይዘንላችሁ መጥተናል። ወገድ የተሰኘውን የኤርቪን ጓላስን ድንቅ መጻፍ ከመጀመሪያ እስከ መጨረሻ አብራችሁን እንድትሆኑ እየጋበዝን ሁሌም ስለምታደምጡን ስለምትከታተሉን እጅግ አድርገን እናመሰግናለን። የሰይነሽ ልጅ ከመጀመሪያ እስከ መጨረሻ አብራችሁ ቆይታ አድርጋለሁ። ከዚህ ቀደም እንደምታደርጉት እያንዳንዱን ቪዲዮ ላይክ አድርጉልን። ለወዳጅ ዘመዶቻችሁ ሼር ያደርጋችሁ ቤተሰብ እንዲሆኑ ጋብዙልን። የደውል ምልክቷን እየተጫኑ የምንለቃቸው ቪዲዮዎች ወዲያ ወዲያው እንዲደርሷችሁ ማድረግ እንደሚችሉ ለወዳጅ ዘመዶቻችሁ ንገሩልን። አብራችሁን ክፍል 8 ምዕራፍ 9 ያለፉት 10 ቀናት ለኒክ ራምሲ አታካች ሆኖ ነበር ያለፉት። ከፓሪስ ገና ቴላቪቭ ከመግባቱ ከኒውዮርክ ኦሊማ ካሊሰር ደውሎ አንድ አስቸኳይና ቅድሚያ የሚሰጠው ስራ እንደተዘጋጀለት አስረዳው። እስራኤሉ ጠቅላይ ሚኒስቴር ወደ ግብጽ የሚያደርጉትን ጉዞና በዚያም ከግብጽ አቻቸው ጋር የሚያካሂዱትን ውይይት መከታተል እንዳለበት ተነገረው። የአምስት ቀን ስራ ነው። በስድስተኛው ቀን ኢየሩሳሌም በሚገኘው የሙት ባህር ቅርሳ ቅርስ ሙዚየም ተገኝቶ ስመጥር ዓለም አቀፋዊ አርኪኦሎጂስቶችን በሚያሰባስበው በሙዚየሙ ዓመታዊ ክብረ በዓል ላይ ይገኛል። አምስቱን ቀናት ከአእምሮ ይልቅ በጉልበት ሥራ ተጠምዶ ነበር ያሳልፈው። በስድስተኛው ቀን የሙት ባህር ሙዚየምን ክብረ በዓል ሊመለከት ኢየሩሳሌም ገባ። ሰባቱን ወደር የሌላቸው የእስራኤል ብርቅ ቅርሶች የጎበኘው በታላቅ ጉጉትና እርካታ ቢሆንም ስለ ሙዚየሙ ሊያቀርብ የሚችለው ጽሑፍ ግን ከገናናው ኒውዮርክ ሪኮርድ አንባቢ የሚጠበቀው ማራኪ ቁም ነገር እንደማያዝ ለተገነዘበ። ለማንኛውም የሙዚየሙ ውጫዊ ቅርጽ ጨምሮ በውስጡ የሚገኙትን የብራና ጥንታዊ ጽሑፎችና በአስር የመስታወት ሳጥኖች ውስጥ ለጎብኚዎች እንዲታዩ ሆኖ የተቀመጡት ኦሪጂናልና ፎቶኮፒ ታሪካዊ ቅርጾች የሚያካትት ሰፊ ዘገባ አዘጋጀ። እዚያው ምሽትም ካረፈበት ሆቴል ሆኖ ኒውዮርክ ደወለና በተቻለው መጠን ያቀናበረውን ዘገባ ቃል በቃል ላለቀው አስገለበጠው። ዛሬ ጠዋት ራምሲ በኢየሩሳሌም የሚያደርገውን ሥራ አጠናቆ በታክሲ ወደ ቴላቪቭ ተመልሷል። ልብስ ለመቀየር፣ ቁርስ ለማድረግ፣ ገላውን ለመለቃለቅ ጊዜ ሲያገኝ በፕሬስ አውቶቡስ ተሳፍሮ ወደ አውሮፕላን ማረፊያ ሄደ። ጀምበር ካናት ወደ ምዕራብ ዘቅዘቅ ማለት እንደጀመረች በመካከለኛ ፍጥነት የሚጓዝ መለስተኛ አውቶቡስ በኢየሩሳሌም ሀርዘል ጎዳና ታየ። በዚህ የኪራይ አውቶቡስ ውስጥ የአገር ጎብኚ ነጋዴ ሞዴል የያዘው ኩፐር ነጣ ባለ የበጋ ሸሚዝ ላይ ጠባብ ክራባት አስሮ አፍንጫው መስታወቱን እስኪነካው ድረስ ወደ መስኮቱ ተጠግቶ ውጭ ውጩን ይመለከታል። በስተቀኙ የኬቪሪ ዩኒቨርሲቲ እና የዩኒቨርሲቲው ስታዲየም ከመኪናው አጓጓዝ ጋር ወደ ኋላ ሲቀርቡ ይታዩታል። የእስራኤሉን ፓርላማ አልፈው ጥቂት እንደተጓዙ የሞት ባህር ቅርሳ ቅርስ ሙዚየም ለእይታ በቃ። ተቀርበናል አለ ኩፐር አቀማመጡን እያስተካከለ። በአውቶቡሱ ያሉት ሰባት ጓደኞቹ እንዲሰሙት ድምፁን ከፍ አድርጎ ነበር የሚናገረው። ሁላችሁም አቅጣጫችሁ ወደ ሙዚየሙ መሆን አለበት። ተልኳችሁ ለእያንዳንዳችሁ በግልጽ ተነግሯል። በግልጽ አለ ከፊት ለፊት ወንበር ላይ የተቀመጠው ኩግ ቀበል አድርጎ። ለግማሽ ደቂቃ ያህል የጸጥታ ጉዞ ሆነ። ከዚያም ኩፐር ዘና እንዳለ ንግግሩን ቀጠለ። ክሪስፒንኩ አውቶቡሱን ከሙዚየሙ ጎን በሚገኘው የመኪና ማቆሚያ ያቆምልናል። ቀጥሎም ከአውቶቡሶቹ ወርዶ ከፓጋኖ ጋር ፈቀቅ ብለው ወደ ቆሙት ሁለት ባዶ ፎርዶች ይሄዳሉ። ከመኪኖቹ አጠገብ ቆመው ሲጋራ እያቀጣጠሉ ሰዓታቸውን በመመልከት በሽፌር መቀመጫዎቹ ላይ የሚቀመጡበትን ጊዜ ያመቻቻሉ። ይህ በእንዲህ እንዳለ ስድስታችን ከዚህ አውቶቡስ እንወርዳለን። ከሊቨርፑል የመጣን ጎብኚዎች ቡድን አባላት መሆናችንን እንዳትዘነጉ። ሙዚየሙ መግቢያ ላይ ልክ የመግቢያ ትኬት መቁረጫ ላይ ስንደርስ
تكيت لمغزات نتسلف هلن عندك زي مقبيون كلف ودسري المزيم يمي عمراء يطب منقر الناقين يالن منقر انتتن ودقين يطف سنل يموت بحر كرسا كرسا مزيم يمي الصوفي النببال يمن فلقو السنو رقان دالاتو رزيعتي دالاتو رجي اللم قوبينيوج موناتشون النا قراك انياتون ييك انياتو مرامد اندمي تطبق باتو لببالو بهم هزور يعبكو لدرجو تشتاقين يالاتو አራት ደረጃዎች እንዳለፋችሁ ጥቂት ተራመዱና እንደገና ሁለት ደረጃዎች ይጠብቋችኋል። ከዚህ በኋላ ቆልቆል የሚያስወርድ ደረጃ አለ። ይሄን ደረጃ ወርደን እንደጨረስ ጉዟችን ተገባደደ ማለት ነው። ከዚህ በኋላ የሚቀረን ስራችንን መስራት ብቻ ነው። ላፊር እጁን ያነሳ። ሌሎች ቱሪስቶች እነተኛ ቱሪስቶች ቢያጋጥሙ ምን እናደርጋለን? ይቆነ አስቁማቸው። በፍጹም ከበረ እንዳይወጡ አስገድዷቸው። ከዚያም ወደ ሌሎቹ ዞር ብሎ ኩፐር ሌሎቻችን ግን ጉዟችንን እናቆምም ፈጠንላለን ከመግቢያው እስከ መውጫው ድረስ የምንፈቅድላችሁ ጊዜ 3 ደቂቃ ብቻ ነው ተግባባን ተግባባን ብሎ መለሰ ኩክ ጥያቄ አለ ኩፐር ጠየቀ ጥያቄ ግን አልነበረም አንድ ጥንቃቄ ዘግየት ብሎ ከፓጋኖ በደረሰን ጥቆማ ላይ የተመሰረተ አንድ ጥንቃቄ ሾፌሩ በቀር አብቶብስ ውስጥ ያሉት በሙሉ አይኖቻቸውን ኩፐር ላይ ተከሉ። ተስተውሶ እንደው ከመግቢያው አዳራሽና ከቅርሳ ቅርሶ ክፍል በመስተዋት ሳጥኖች ውስጥ የተቀመጡ ለይታ የተዘጋጁ ታሪካዊ ዕቃዎችን ያዘ። ሰፊ ቱቦ መኖሩን ገልጬላችኋለሁ። እዚያ ውስጥ ያሉትን ቁሳቁስ በፍጹም እንዳትነኩ። በመስተዋት ሳጥኖች ውስጥ ያሉት ያልታተሙ ታሪካዊ ጽሑፎች፣ ቅርሳ ቅርጽ፣ ሳንቲሞች፣ የሸክላ ስራዎችና ሌሎች ቅርሳ ቅርሶች ናቸው የምንፈልጋቸው። ታላላቅ ንብረቶች እነሱ አይደሉም እነሱን አልፋችሁ ወደ ዋናው ክብ ወደ ሆኖ ማከለው ያደረሽ ሄዱ እንደደረሳችሁ በአዳራሹ ግርግዳ ዙሪያው ዳሉት 10 የማሳያ ሳጥኖች በቀጥታ ተጠጉ ከቁምራን ዋሻ የተገኙት የሙት ባህር ቅርሳ ቅርስ ማለት እነሱ ናቸው የማሳያው መስተዋት ለመስበር እንዳትቀጡ መስተዋቶቹ ምን ያህል ወፍራም እንደሆኑ የምናውቀው ነገር የለም በዚያ ላይ መስተዋቶቹ ወደ ውጭ ማስጠንቀቂያ የሚያቀብል መሳሪያ ተያይዞባቸው እንደሆነ አናውቅም ስለዚህ ብቻኛ ተግባራችሁ ያራባንላችሁን ተመሳሳይ ቁልፎች መጠቀም ነው ቁልፎቹን ስትጠቀሙ ጥቂት ደቂቃዎች ሊባክኑባችሁ ይችላሉ ነገር ግን ስራቹ አስተማማኝና ዋስትና ያለው ነው ያንዳንዱ የመስተዋት ሳጥን የራሱ የቁልፍ ቀዳዳ ከስሮ ባለው የእንጨት ክፈፍ ላይ ይገኝበታል ቁልፉን አስገቡ ተከፋቹን አንሱ ቅርሶቹን አውጡ ከዚያ መውጣት ይሄን ያልቀላል ነው በዚህ ጊዜ አውቶቡሱ ለመዞር ይጠመዘዝ ጀመረ ኩፐር በመስተዋቱ ወደ ውጭ ተመለከተ ደርሰናል የተዘጋጀለንን ሁለት ፎርዶች ማየት ይችላልላችሁ ከሮፕስኪ ወደ ኋላ ሄዳ ቆም አውቶቡሱ ወደ ማቆሚያው ሲያዘግም ሁሉም ተሳፋሪዎች ውጥረት እየተነበባቸው እንደተቀመጡ በመኪና ማቆሚያው ስፍራ የሚታዩት 3 ባዶ አውቶቡሶች ብቻ መሆናቸውን አስተዋሉ ልክ መኪናው እንደቆመ ኩፐር ንግግሩን ቀጠለ ስላወጣጣችን ሁሉም ነገር በሰላም በቀዳችን መሰረት የተከናወና ወጣጣችን እንዳገባባችን ረጋ ቀስ ያለ ይሆናል ከሙዚየሙ እንደወጣን አራታችሁ ሃይፋ ወደብ ወደምትጠብቃችሁ መርከብ ትሄዳላችሁ ታዲያ ቅርሳ ቅርሱን ያያዛችሁበትን ዕቃዎች ለኔ ተውልኛላችሁ እኔና ፓጋኖ ወደ ኢየሩሳሌም ተመልሰን ከእስራኤል ከመውጣታችን በፊት ልናደርግ የሚገቡንን ነገሮች እናከናውናለን በቅዳችን ላይ እክል ከተደቀነና ጉልበት እንድንጠቀም ከተገደድን ግን ኃይላችንን በቅልጥፍና ተጠቅመን በሁለተኛው ቅዳችን መሰረት ሌላ የጉዞ መስመር በመከተል እናንተን ጥንድጥንድ አድርገን በምትገኙበት ቦታ ላይ እንወስዳችሁና ልብሳችሁን እንድትቀይሩና ጋገር እንድትወጡ እናደርጋለን ንግግሩን ወደ ክሩፕስኪና ወደ ፓጋኖ በማተኮር ሁለቱም እቅድ ብንንቀሳቀስ ይህን ግቢ ስንለቅ መኪናዎቻችሁን የምታሽከረክሩት በተረጋጋ መንፈስ ይሆናል ፍጥነት ወይም ቀይ መብራት መጣስ አይቻልም እስራኤሎች በየአራት መንታ መንገዶች ላይ ህግ የሚተላለፉትን የሚያነሱ የፎቶ ሳጥኖች አሏቸው አንድ ጊዜ ተልኳችንን ከፈጸምን የምንገናኘው በተነጋገርነው መሰረት ፓሪስ ይሆናል ኩፐር አሁንም ወደ ውጭ ተመለከተ አውቶቡሱ ቆሞ ሞተሩ ጠፋ በሉ እንግዲህ ልጆች ስራችንን መጀመራችን ነው እንውጣ አለ ኩፐር ረጋ ባለ ድምጽ አውቶቡሱ በር ተከፍቶ ክሮፕስኪ ወረደ ፓጋኖ ተከተለው ሁለቱም ወደ ፎርዶቻቸው ሲያመሩ ኩፐር አያቸው ከዚያም ራሱ ከመቀመጫው ተነስቶ ከጓደኞቹ ኋላ ከአውቶቡስ ወጣ እንደወጡ በሁለት ቡድን ተከፍለው የሞቀ ጨዋታ የከፈቱ እየመሰሉ የትኬት በር የሚል ጽሑፍ ወደሚነበብበት ክፍል አመሩ በክፍሉ በር እንደደረሱም አንድ መስመር ሰርተው ሁሉም ዘርዘር ሳንቲም ፍለጋ
ኪሶቻቸውን እየደብሱ ጀመሩ። ከትኬስ ግዢ በኋላ በኩፐር መሪነት ወደ መግቢያው በር ተጠጉ። ከመግቢያው በር በስተ ውስጥ አንድ የተሰላቸ መልክ የሚታይበት ያስተናጋጅ መልክት ኩቱ ላይ የለጠፈ ወጣት ካንዲት ወፍራም ልጃገረድ ጋር በሕዱ ቋንቋ ያወራል። ወጣቱ የጎብኚዎችን ትኬት በፍጥነትና በቸልተኝነት እየቃኘ ያሰልፋቸው። የመግቢያውን በር እንዳለፉ ሁሉም ተሰባሰቡ። እንደገና በኩፐር መሪነት ጉዟቸውን ቀጠሉ። የመጀመሪያው መተላለፊያ ቀኛቸውን ትተው በዝግታ ሲያዘግሙ እንደቆዩ ከፊት ለፊታቸው የሞት ባህር ቅርሳ ቅርስ ሙዚየም የሚል ጽሑፍ ተነብቧቸው። ልክ ጽሑፉ ላይ ሲደርሱ ሁሉም ከኩፐር ጀርባ ተኩልኩለው ወደ ሌላ መተላለፊያ ዘርፍ ኩፐር የገለጸላቸውን ደረጃዎች ከወጡ በኋላ ቁልቁለቱን ከመውረዳቸው በፊት እንደገና ተሰበሰቡ። የተረፉት እውነተኛ ቱሪስቶች በአካባቢው አለመኖራቸውን ያረጋግጡት እዚህ ስፍራው ነው ነበር። በዚህ ቅጽበት ኩፐር ሰዓቱን ተመልክቶ ወደ ጭፍሮቹ ዞር አለና ቀጥሉ አለ። ቀጥሉ አንድ የሚስጥር ምልክት ሳይሆን አይቀርም። ስድስቱም ከሱፍ የተሰራውን ዥንጉርጉሩን የፊት ሽፋን ከየኪሶቻቸው አውጥተው አጠለቁ። ይህ በእንዲህ እንዳለ ኩግ በትከሻው ካነገተው የጉዞ ሻንጣ ውስጥ ኮች የተባለውን አውቶማቲክ መሳሪያ አውጥቶ በተጠንቀቅ ቆመ። በዚያው ቅጽበት የተቀሩት በሙሉ የጎረሱ አውቶማቲኮቻቸውን አውጥተው በደረጃው ወደታች ወርደው በበረንዳው ወለል ላይ በረድፍ ሲቆሙ ለተመለከታቸው አንድ የሙዚቃ ትርኢት የሚያሳዩ ተወዛዋዦች ይመስሉ ነበር። በተንደርደር በረንዳውን አልፈው ወደ ሙዚየሙ በሚያስገባው ዋናው በር ትይዩ ቀጥ አሉ። ፊት ለፊት የሚመራቸው ኩፐር በበሩ አሽልኮ ሲመለከት ይኖራሉ ብሎ የጠበቃቸውን የሙዚየሙን ሰራተኞች ተመለከተ። ከመግቢያው በር በስተውስጥ በተከፈተ የብረት በር አጠገብ አንድ ትኬት ተቆጣጣሪ ይታያል። ዩኒፎርም መሰል ነገር የለበሰ ጠና ያለ ዘብ የሽጉጥ ማፉዳ አንግቶ ቆሟል። በስተጀርባቸው ብዙም ሳይርቅ ጋዜጣ የሚያነብ ሌላ ሰራተኛ ተቀምጧል። በደማቁ ብርሃን የሚፍለቀለቅ አውቶማቲክ የደቀነውና በአስፈሪ የአይኑ ቀዳዳ በተነደሉ የፊት ሽፋን የተሸፈነው ኩፐር ድንገት ከፊት ለፊታቸው ገጭ ሲል ሶስቱ ሰራተኞች የተሰማቸውን ድንጋጤ መገመት አያስቸግርም። ኩፐር በሩን በርግዶ ዘው ሲል አምስቱም ጭፍሮቹ ተከተሉት። ሴኮንድ ውስጥ ትኬት ተቆጣጣሪውና ጋዜጣ ሲያነብ የነበረው እጃቸውን ወደ ላይ አደረጉ። ጥቂት ሊቃወም የከጀለው ጠና ያለው ዘብ የሚንቀጠቀጥ እጁን ወደ ማፉዳው ሰደደ። ዜው ሴኮንድ ኩፐር ዘሎ የዘቡን አናት በመሳሪያ ሰደፍ ሲወቀው ዘቡ ጥቂት ሊያንቋረር ሞክሮ ወዲያው ዝለፍለፍ ብሎ ወደቀ። ሙሉ ለሙሉ መሬት ላይ ከመዘረሩ በፊት ግን ኩፐር ዘቡን አፈፍ አድርጎ ሽጉጡን ከማረከው በኋላ ወለሉ ላይ ዘረረው። ኩግ በበኩሉ በሴኮንድ በሚቆጠር ጊዜ ከትኬት ተቆጣጣሪው ጀርባ ላይ አውቶማቲኩን ደቅኖ ትጥቁን ካስፈተው በኋላ ኮት ኪስ ወጣው ቀጭን ገመድ ሁለት እጁን የፍጥኛ ስሮ ወለሉ ላይ ያስተኛውና ሱሪው ኪስ ማረብ ካወጣ በኋላ በስረኛው አፍ ውስጥ ተቀጠቀበት። በዚህ ጊዜ ኩፐር ራሱን የሳተውን ዘብጅ የፍጥኝ ጠፍሮ ጨርሷል። ወበርሌ የተባለ ጓደኛው ጋዜጣ ሲያነብ የነበረውን ሰራተኛ እንዲሁ አድርጎታል። ቅንጣት የመረበሽ ምልክት የማይታይበት ኩፐር ከተንበረከከበት ብድግ ብሎ ኩግ ከመግቢያው በር ሳይንቀሳቀስ እንዲጠባበቅ ምልክት ከሰጠውና የጉዞ ሻንጣዎችን ከተቀበለ በኋላ ለጓደኞቹ አንዳንድ ያድል ጀመር። ይህ እንደተጠናቀቀ ወደ ቅርሳ ቅርሱ ክፍል በሩጫ ዘው አሉ። በዚህ ጊዜ ግን ኩፐር የሮጠው ጓላቸው ነበር። ወደ ዋናው የቅርሳ ቅርስ ክፍል ሊገቡ ጥቂት ሲቀራቸው ኩፐር በተመለከተው ነገር ለጊዜው እጤው ዱብ አለ። እንደ መጀመሪያው ዩኒፎርም መሰል ልብስ የለበሰ የሙዚየሙ ዘብ በር ላይ ቆሟል። ይሁንና ኩፐር በቅጽበት ዘቡ ያልታጠቀ መሆኑን ተረዳ። እንዲሁም ዘቡ አስቀድሞ እጁን ወደ ላይ አንከርፍፏል። ኩፐር ከጭፍሮቹ አንዱ ይህንን ዘብ እንደ ሌሎቹ የፍጥኝ እንዲቃፍዱት የሚያዝ ምልክት ሰጠ። ወዲያው ደግሞ ጊዜ ሳያጠፋ ኩፐር የሙዚየሙ ኤግዚቢሽን ክፍል ሰው አለበት እንደው ለማረጋገጥ በቅጽበት ተመለከተ። ከመካከል አካባቢ ባልና ሚስት ሳይሆኑ አይቀርም እድሜያቸው በ60ዎቹ የሚገመቱ ወንድና ሴት ጎብኚዎች ቅርሳ ቅርሱን በታላቅ ተመስጦ ይመለከታሉ። አዛውንቶቹ ምን እንደገጠማቸው ከማውቃቸው በፊት የኩፐር አብረቅራቂ አፈሙዝ ቀዳዳ አተኩሮባቸው ተመለከተ። ምን ማድረግ እንዳለባቸው ለማሰብ እንኳ ፋታ አልነበራቸውም። ኩፐር እየገፈተረ ወደ ጭፍሮቹ ወሰዳቸው። ደቂቃ ሳይሞላ የፍጥኝ ታብተው ከዘቡ ጎን በደረታቸው እንዲተኙ በአስፈሪ ቀና ታዘዙ። የኩፐር አባላት ሴኮንድ እንኳን ሳያባክኑ
ግርግዳው ዙሪያ ባሉት የመስተዋት ሳጥኖች ስር ቆልፎቻቸውን ያስገቡ ይከፍቱ ጀምር። አምስት የመስተዋት ሳጥኖች በቅጽበት ተከፍተው የሙት ባር ቅርጾች፣ ጥንታዊ የብራና ጽሑፎችና ሌሎችም ቅርጾች እየተጎለጎሉ ከወጡ በኋላ ጉዞ ሻንጣዎች ውስጥ ይታጨቁ ጀምር። በሁለተኛው ዙር የተቀሩት አምስት ሳጥኖች ተከፍተው በተመሳሳይ ፍጥነት ንብረቶቻቸውን አስረከቡ። ተልእኮው ግቡን ሊመታ ይሆን? ዘራፊዎቹ በጀርባ በር ለመውጣት ተዘጋጁ። ወደ እስራኤል ሙዚየምና ወደ ሙት ባህር ቅርሳ ቅርስ ኤግዚቢሽን በሚያስገባው በር እስራኤሉ ጠቅላይ ሚኒስትር የግብጽን አምባሳደር ከጎናቸው አድርገው በጥድፊያ ከመኪናቸው ከወረዱ በኋላ ዋናውን የመግቢያ በር ችላ ብለው እንግዳቸውን ከጎን በሚገኘው የግረኛ በር እየመሩ አስገባቸው። ጠቅላይ ሚኒስትሩ የ72 ዓመት አዛውንት ቢሆኑም በጉባጣው የጡብ መንገድ በኩል በፍጥነት ሲራመዱ ለተመለከታቸው አትሌት ይመስላሉ። የግብጽ አምባሳደር ሶስት ወጣት ኮማንዶ አጃቢዎቻቸውና ሁለቱ እስራኤላውያን ወታደሮች ከጠቅላይ ሚኒስትሩ እርምጃ እኩል ለመፍጠን የሚያቃጥተውን ትንፋሻቸውን ለመቆጣጠር መታገል ነበረባቸው። ጠቅላይ ሚኒስትሩ እጅግ በጣም ዘግይተዋል። ለአንድ የፖለቲካ ሰው ምንጊዜም ፕሮግራም ከማፋለስ የበለጠ ይቅርታ የማያሰጥ ወንጀል የለም። በካይሮ ጉብኝታቸው ላይ አብረው ለመገኘት ከዚህ የሚነሱ ተረዳቶች፣ አማካሪዎችና የፕሮቶኮል ሰዎች አውሮፕላን ውስጥ ተቀምጠው የእሳቸውን መምጣት በተሰላቸው ሁኔታ በመጠባበቅ ላይ መሆናቸው ለጠቅላይ ሚኒስትሩ አልጠፋቸውም። ያም ሆኖ ግን ጠቅላይ ሚኒስትሩ ለአምባሳደሩ የገቡት ቃል ነውና በሙት ባህር የቅርሳ ቅርስ ኤግዚቢሽን አጭር ጉብኝት ለማድረግ ጥቂት ጊዜ መግደላቸው ይግድ ነበር። ጠቅላይ ሚኒስትሩ ቀስ በቀስ ፍጥነታቸው መቀነስ ጀመሩ። ቅርሶቹ እንዴት እንደተገኙ ያውቃሉ? እንዴታ! ዝርዝር ታሪኩን አንብቤያለሁ፣ አምባሳደሩ መለሱ። ጠቅላይ ሚኒስትሩ የአምባሳደሩን መልስ ያልሰሙ ይመስል ቅርሶቹን የራሳቸው አባት እንዴት እንዳገኙአቸው በኩራት ያብራሩ ጀመር። የ2000 ዓመት ዕድሜ ያላቸው ቅርሶች ናቸው እኮ አሉ በመጨረሻ። ይህ በእንዲህ እንዳለ መንገዳቸውን ወደ ማገባደዱ በመቃረባቸው ጠቅላይ ሚኒስትሩ በእጃቸው ወደ አንድ ጎን እያመለከቱ፣ አቋራጩን መንገድ እንያዝ፣ በጀርባ በኩል ብንገባ ጊዜ ስለምንቆጥብ ቅርሶችን በዝርዝር ለመመልከት ጥቂት ደቂቃዎች ይኖሩናል አሉ። በቅርሳ ቅርሱ ኤግዚቢሽን ክፍል ውስጥ ኩፐር በሩጫ ወደ ክፍቱ መሽለኪያ ከተጠጋ በኋላ በከፍተኛ ድምፅ ሶስት ጊዜ አፏጭቶ ሲያዳምጥ ኮግ ሶስት የመልስ ፉጨት አሰማው። ከግቢው ለመውጣት የተሰጠ ምልክት ነበር። በአጭር ጊዜ ኩግና አውቶማቲኩ በፍጥነት ወደ እሱ ሲቀርቡ ተመለከተ። ኩግ ካጠገቡ ሲደርስ ኩፐር ጮክ ብሎ ለሌሎች ጭፍሮቹ ካርሎስ በፍጥነት እንውጣ ይላችኋል አለ። ንግግሩ ግን ከጭፍሮቹ ይልቅ የፍጥኝ የታሰሩት የሙዚየሙ ሰራተኞች እንዲሰሙት ሆን ብሎ የተቀናበረ አረፍተ ነገር ነበር። ኩፐርና ኩግ እየመሩ ከሌሎች ጓደኞቻቸው ጋር በጥድፊያ በስተጀርባ ወደሚገኘው ኮሪደር በሚወስደው በር ሲዋከቡ በድንገት ባልጠበቁት ሁኔታ በሩ በሰዎች በእንግዳ ሰዎች ወደ ሙዚየሙ የሚያመሩ በሚመስሉ 1, 2, 3, 4, 5 ሰዎች፣ ሁለቱ ሲቪል፣ ሶስቱ ዩኒፎርም በለበሱ ሰዎች መሞላቱን ተገነዘቡ። አምስቱም መሳሪያ ታጥቋል። ኩፐር የሰዎቹን ግራ የተጋባ መልክ ሲያነብ እሱ ኩግና ሌሎችም ጭፍሮቹ የፊት ሽፋን ማጥለቃቸውና ያለ ጥርጥር ሽብርተኞች መሆናቸው በግልጽ እንደሚታወቅ ትጉስ አለው። ይህ በእንዲህ እንዳለ ዩኒፎርም ከለበሱት መካከል አንደኛው በፍጥነት መሳሪያውን አውጥቶ ኖሯል። ወዲያው ተኩስ ከፈተ። የመጀመሪያዎቹ ጥይቶች ከኩፐር ጭፍሮች መካከል ሺልድስ የተባለውን በታትኑ ዘረሩት። እዚያው ሴኮንድ ኩግ አውቶማቲኩን እያንፈቀፈቀ መሆኑን ኩፐር አየ። የኩፐር አውቶማቲክ በመግባት ላይ ያሉትን ሰዎች በግራ ወደ ቀኝ እንደገናም ከቀኝ ወደ ግራ አጨዳቸው። አምስቱም ተነጠፉ። ወለሉን የደም ጃኑ አለበሰው። አጨዳው በሴኮንድ ተጠናቀቀ። የተኩስ ድምፅ ከአዳራሹ ውጭ የተሰማ አይመስልም። ኩፐር በቅልጥፍና የተረፉት አባሎቹ እንዲወጡ የሚያዝዝ ምልክት ሰጠ። የሟቾቹን አስክሬኖች እየዘለሉ በበስተጀርባው ኮሪደር አድርገው በቀኝ በኩል በሚገኘው የሙጫ በር ለመውጣት ይራኮቱ ጀመር። ግረ መንገዳቸውን የፊት ሽፋናቸውና መሳሪያዎቻቸውን ወደ ሻንጣዎቻቸው መመለስ እንዳለባቸው አልዘነጉም።
ከኤግዚቢሽኑ ክፍል ከመቅጽበት ወጥተው በቅርብ ወደሚገኘው የሙዚየም መውጫ ተጣደፉ። ይህ ከተጠናቀቀ በኋላ ከፊት ለፊት በሚመራቸው በኩፐር አካሄድ መሰረት ፍጥነታቸውን ቀንሰው በተቻላቸው መጠን ምንም አዲስ ነገር እንዳልተሰራ ራሳቸውን እያረጋጉ የትኬት መቁረጫውን ያለ ችግር አለፉ። በትኬት መቁረጫው ከሚገኙት መካከል ያደረጉትን መጠርጠር ቀርቶ ቀና ብሎ እንኳ ያያቸው አልነበረም። ኩፐር ረጅም የፎይታ ትንፋሽ ተነፈሰ። የተኩስ ድምፅ አንድም ከርቀት የተነሳ አልተሰማም። ወይም ሰዎቹ ቢሰሙም በግቢው ውስጥ መተኮሱ አልተጠረጠረም። እርጋታቸው ሳይለያቸው የአትክልቱን ስፍራ ተሻግረው ሁለት ፎርድ አውቶሞቢሎች ወደ ቆሙበት አመሩ። ተውኔቱን በሾፌርነት የሚሰሩት ፓጋኖና ክሩፒንስኪ መኪናዎችን ተደግፈው በግድ የለሽ ጎን ቆመዋል። ኩፐር ከሌሎቹ ቀደም ብሎ ሾፌሮቹ ወደ መኪናዎቻቸው እንዲገቡ ምልክት አሳያቸው። ከኤግዚቢሽኑ የወጡት ጎብኚዎች ለሁለት ተከፍለው በሁለት አውቶሞቢሎች ሲገቡ አፍታ አልፈጀባቸውም። ፓጋኖ በፍጥነት የመኪናው ሞተር ሲያስነሳ ከጎን የተቀመጠው ኩፐር ከኋላ ወደ ተቀመጡ ጭፍሮቹ ዞር ብሎ እኒያ ከወታደሩ ጋር የነበሩት ሁለት ሰዎች እነማን ናቸው? አንደኛው የእስራኤል ጠቅላይ ሚኒስቴር ይመስላል አለ ላቪር የተባለው። የት አባቱ! በዚያ ላይ ሺልድስን ማጣታችን። ፓጋኖ ፍጥነት ቅርስ አልባውንና ደም ያዘዘለትን ሙዚየም ከጀርባቸው ጥለው ገሰገሱ። ተልኮ ግቡን መቷል። ካይሮ ላይ ጊዜው ላይን መያዝ ጀምሯል። ካይሮ ዓለም አቀፍ አውሮፕላን ማረፊያ የፕሬስ ቢሮ የተቀመጠው ኒክ ራምሲ የእስራኤሉ ጠቅላይ ሚኒስቴር አውሮፕላን እስካሁን ባለመድረሱ መገረም ይዟል። ሰገነቱ ላይ ሆኖ የግብጽ ፕሬዝዳንት፣ ምክትል ፕሬዝዳንቱ፣ የንግድ ሚኒስቴሩና በአማራ ዩኒፎርም የተንቆጠቆጠው የክብር ዘብ ለረዥም ጊዜ እንግዳውን በመጠባበቅ ተገትረው መቆየታቸውም አስደንቆታል። በመጨረሻው ግን ፕሬዝዳንቱና ሌሎች ባለስልጣኖች ስፍራቸውን እየለቀቁ መሆናቸውንና በተጠንቀቅ የነበረው የክብር ዘብም ዘና ማለት መጀመሩን አስተዋለ። ስለ ጠቅላይ ሚኒስትሩ አለመድረስ እስካሁን የተሰጠ መግለጫ የለም። የኋላ ኋላ ግን ጠቅላይ ሚኒስትሩ ከሀገራቸው የተነሱት ከተያዘላቸው ፕሮግራም 2 ሰዓት ዘግይተው መሆኑንና በአጭር ጊዜ ካይሮ እንደሚገቡ ሰማ። ሌላ 1 ሰዓት አለፈ። ጠቅላይ ሚኒስትሩ አውሮፕላን ግን እንዳነው ጠፋ። ያልተለመደ ነገር ነበር። ለጋዜጠኞች የቀረበ ሌላ መግለጫ የለም። ራምሲ ከፕሬስ ቢሮ ወጥቶ ወደ ከተማ ለመሄድና በተያዘለት ሆቴል እረፍት ለማድረግ ሊወስን ምንም ያህል አልቀረውም። ድንገት አንተን እኮ ነው ኒክ አለው አንድ ድምፅ። ዞር ሲል አንድ ፊቱ ቅጭጭ ብሎ የተጨማተረ ወጣት ወደ እሱ ሲያመራ አየ። ከወጣቱ ጋር በአንድ ወቅት እንደተዋወቁና ለንደን የሚታተመው ታይምስ ጋዜጣ ሪፖርተር መሆኑን ስሙም ብሪያን ኢንደርስ እንደሆነ አሰወሰ። ኢንደርስ ሙሉ ለሙሉ ፈገግ ብሎ እጁን ለሰላምታ እየዘረጋ እንኳን ቀናችሁ፣ ባልደረቦች ኒውዮርክ ላይ እንደገና የፕሬስ ቁንጮ ሆነዋል አለው። ራምሲ ነገሩ ስላልገባው እንግሊዛዊውን በጥያቄ አስተያየት ተመለከተው። ኒውዮርክ ዜና ላተመው ዜና እንኳን እንደዚህ አለ። ከአፍታ በፊት በቴሌግራም ነው የሰማሁት። እስካሁን የሆነውን አታውቅም ማለት ነው? ምኑን የማውቀው? አታውቅማ። እንግዲያውማ ለአንተ ለማብሰር የመጀመሪያው ልሁን። ዛሬ ረፋዱ ላይ የኢየሩሳሌሙ የሙት ባህር ቅርሳ ቅርስ ኤግዚቢሽን በካርሎስ ፋኖች ተወሩ ነበር። ቅርሱን በሙሉ ዘርፈውታል። እጅግ የሚያስደንቅ ጀብዱ ነበር። መቼም በሕይወቴ እንዲህ ያለ ወኔ የተሞላበት ጀብዱ ሲፈጸም ሰምቼ አላውቅም። ራምሲ ከመገረሙ የተነሳ ሳይታወቀው ከተቀመጠበት ብድግ አለ። አይታመንም አለ። በገዛ ራስ ጋዜጣ የመጀመሪያውን ገጽ የሞላው ትኩስ ዜና የተሆነና እኔ የማታም ነው። የዜናው ብቸኛ ባለቤት ሪኮርድ መሆኑ በዓለም ዙሪያ እያስተጋባ ነው። ራምሲ በመስኮት ወደ ውጭ እየተመለከተ ራሱን ከፍ ዝቅ እያደረገ ለዚህ ይሆናል ጠቅላይ ሚኒስቴሩ ያልመጡት። ምናልባት ዝርፊያውን ሲሰሙ ጉብኝታቸውን አስተላልፈውት ይሆናል። አይመስለኝም። ግብጾች እንደነገሩኝ እንግዳው ከአንድ ሰዓት በፊት ጉዞ ሳይጀምሩ አይቀሩም። ምናልባት ድርጊቱ አውሮፕላናቸው ላይ እንዳሉ በቴሌግራም ተነግሯቸው ለመመለስ ወስነው እንደሆነስ? ኢንደርስ በጥርጣሬ ፊቱን ቁጥር አድርጎ እኔ እንጃ እኔም ምን እንጃ ብሎ ራምሲ በቀልድ የእንግሊዛዊውን ሪፖርተር ትከሻ ቸብ ካደረገ በኋላ ከሰገነቱ ለመውረድ ጉዞ ጀመረ። ምን አይነት ጎዶሎ ቀን ነው! የሞት ባህር ቅርሶች መዘረፍ፣ የጠቅላይ ሚኒስትሩ አድራሻ መጥፋት፣
የነገሩ ስር ምን ይሆን? አንድ የመፍትሄ ሐሳብ ብልጭ አለበት። የነገሩን ስር ምናልባት ኤድዋርድ አርምስቴድ ያውቅ ይሆናል። ምን ያለ ኤድዋርድ አርምስቴድ ጆሮቹን እስኪጠራጠር ድረስ በሰማው ነገር ከመደንገጡ የተነሳ ፊቱ ቲማቲም መስሎ ከወንበሩ እየተነሳ ሃሪዴት ያለቀው ድንጋጤ ሳይጋባበት አልቀረም። ከወንበሩ ተስፈንጥሮ ሊነሳ ምንም አልቀረውም። ተኩሶ መጡት? የእስራኤሉን ጠቅላይ ሚኒስቴር በጥይት መቱት ነው የምትለኝ? አቆሰሉት? ያለ ጥርጥር የአገሪቱ መንግስታዊ መግለጫ ቆስለኛው ወደ ሆስፒታል መወሰዱን አስታውቋል። መንግስታዊ መግለጫ ዝርዝር ዘገባ ባያቀርብም ራሴ ባገኘሁት ምንጭ መሰረት ግን የጠቅላይ ሚኒስትሩ ቁስለት ከባድ ሳይሆን አይቀርም። ይህን የሰማው ከፓጋኖ ነው? አዎ፣ ከጉስ ፓጋኖ። የቅርሳ ቅርሱን መውጣት ሲያትትልኝ ስለ ተኩሱ ሊነግረኝ አልፈለገም ነበር። በአንድ በኩል ከፋኖቹ አንዱ ለእኛ ሪፖርት እንደሚያደርግ እንዳይታወቅ በመስጋት ሲሆን፣ በሌላ በኩል ደግሞ ተኩሱ የጣሉት ማንን እንደሆነ በውል ባለማወቃቸው ሊሆን ይችላል። የእስራኤሉን መንግስታዊ መግለጫ እንደሰማ ግን እንደገና ደውሎ አንዳንድ ዝርዝሮችን ያቀረበልኝ። ምን አይነት ዝርዝሮች? እንዴት ሊሆን ቻለ? ኤድዋርድ ጠየቀ። ሪዲት ጉሮሮን ስሎ ከፓጋኖ የሰማውን ተረከለት። በመጨረሻም ስንቱ ሞተው ስንቱ እንደቆሰሉ ኩፐር በውል የሚያውቀው ነገር የለም ይላል ፓጋኖ። ነገሩ የተፈጸመው እጅግ በፍጥነት ነበር እና ከሽልድስ በስተቀር ኩፐርና ጓደኞቹ በሰላም ወጡ? ያለ ጥርጥር። ኤድዋርድ ራሱን ነቀነቀ። ትልቅ ግልግል። ግን ሽልድስን ትተው መውጣታቸው አማራጭ አልነበርም። እያንዳንዷ ሴኮንድ ዋጋ ነበራት። ለመሆኑ መታወቂያ ነገር ይዘው ኖሯል? በጭራሽ። ማናቸውም ቢሆኑ መታወቂያ የሚሉት አልያዙም። ኤድዋርድ አሁንም ራሱን ነቀነቀ። ደም እንዲፈስ አልፈልግም ነበር። አማራጭ አልነበርም። ራስን ማዳን የግድ ነበር። ግን ለዚህ ሁሉ ተጠያቂው ማን ይሆናል? የእስራኤል መንግስት ካርሎስን ተጠያቂ አድርጓል። ኤድዋርድ ከንፈሩን ነከሰ። ያሳዝናል። ጠቅላይ ሚኒስትሩን መቁሰልም ቀደም ብለን ለብቻችን ማተም አለመቻላችን ያሳዝናል። ግን የተኩሱን ዝርዝር በሚመለከት ማንም ሊያውቅ አይችልም አይደለም? ከኛ በስተቀር ማንም። ግን ይፋ መግለጫ ከመሰጠቱ በፊት ካወጣን ሊያስጠረጥረን ይችላል። ኤድዋርድ ጠረጴዛውን በቡጢ ደልዞ አቋርጠው። አትቀልድ። ከኛ ቀድሞ ማንም እንዲያትሙ አልፈቅድም። ጊዜ የምንሰጠው ጉዳይ አይደለም። ሌላ ኮከብ ኤድዋርድ፣ ሌላ ኮከብ ሪኮርድ፣ ሌላ ኮከብ ሞገድ። የእስራኤሉ ጠቅላይ ሚኒስቴር አቆሳሰል በዝርዝር በጋዜጣ የመጀመሪያ ገጽ ላይ ያመጡ ታላቅ ዜና። ከወንበሩ ተነስቶ እየተንጎራደደ ጠረጴዛውን ሲዞር አሬዴት ዝም ብድግ አለ። ኤድዋርድ የሃርድን ክንድ ጭብጥ አድርጎ ጉዞአችንን አናቁም ሃሪ። ይህች ምድር ከእግራችን ስር ናት። ምንጊዜም ከእግራችን ማፈንገጥ የለባትም። እንዳልከኝ አደርጋለሁ አለቃ። ግን ዘጋቢ የማደርገው አሁንም ማርክ ብራድሾን አይደለም? በቅርሳቅርስ ዝርፊያ ላይ ዘጋቢያችን እሱ ስለነበረ በተኩሱም እሱ ማድረጉ ይበልጥ ያሳምናል። ጎሻሪ፣ ማርክ ብራድሾ ኮከቡ ሪፖርታችን እንደሆነ ማቆየት አለብን። እሺ፣ ግን አንድ ሌላ ነገር። ምን? ኤድዋርድ በጉጉት አይኑን አፈጠጠ። ራምሲ ምን እንበለው? አሃ፣ እሱን ከካይሮ ብናውጣው ይበጃል። በአስቸኳይ ፓሪስ ሄዶ ከቪክቶሪያ ዌስተን ጋር ስራ እስክንሰጣቸው እንዲጠብቅ ደውለት። በቅርቡ አንድ አዲስ ኮከብ ዜና ለመምረጥ አስቤያለሁ። ሃሪ ዴትስ እንደ ማቅማማት እያለ አንድ ነገር ሳስብ ነበር አለቃ። በምርቶቻችን መካከል ጥቂት ጊዜ መስጠት አይገባንም? ማለቴ እንዲህ የተከታተለ ነገር። አለቃ አላስጨርሰውም። ደግሞ ከመቼ ወዲህ ነው ይህ ማመንታት የሚሉት በሽታ የጀመረ ሃሪ? በእውነት ማመንታት አይደለም ግን። አሁንም አለቃ አቋረጠው። እቅዱን ለእኔ ተውልኝ። ዓለምን አንድ ጊዜ እንደ ቅርጫት ኳስ ማንቀርቀብ ከጀመርክ ረፍት ልትሰጣት አይገባም ያለው። ምዕራፍ 10 አለች ቪክቶሪያ ራምሲ አጠገቧ እንደደረሰ። በፓሪሱ ቻርለስ ደጎል አውሮፕላን ማረፊያ ቪክቶሪያ ልትቀበለው መምጣቷን ሲያይ ደስታ አስፈንድቆት በሚፍለቀለቅ የናፍቆት ፈገግታ ሊስማት ተንደርድሮ ከሄደ በኋላ ፊቷ ላይ ባነበበው ኮስታራ ገጽታ ደንገጥ ብሎ ቆመ። ምን ሆነሻል? ኒክ፣ የእስራኤሉ ጠቅላይ ሚኒስቴር ሞቱ። ሞቱ? ቀዶ ጥገና ሲደረግላቸው ሞቱ። ወቸው ጉድ! ከየት ሰማሽው? ለራምሲ
برجمو تنفسو የፈረንሳይ ቴሌቪዥን ጠቅላይ ሚኒስትሩ ሆስፒታል ውስጥ አንድ ጊዜ ብቻ ራሳቸው ማውቃቸውን አውርቷል። የሞት ባህር ቅርሶች በሚያጃነት መዘረፋቸውና ዘራፊዎቹ ቅርሶችን ለመመለስ አምስት የፍልስጤም ንጻውጭ ድርጅት ተስረኞች እንዲፈቱላቸው መጠየቃቸው ይነገራቸዋል። ጠቅላይ ሚኒስትሩ ግን በጭራሽ በሚሊዮን አመት ውስጥ እንኳን የማይሞከር ጥያቄ ነው። ቅርሶቹ ለሁላችንም አንጡራ ንብረቶች ናቸው። የህዝባችን ደህንነት ግን ከሁሉም የላቀ ብርቃችን ንብረታችን ነው ብሏል። ዛሬም ሆነ ወደፊት በዚህ ጉዳይ እንደራደርም አሉ። ከዚያ በኋላ ወደ ቀዶ ጥገና ክፍል ወሰዷቸው። ወዲያው ሞቱ። ተክላላ ታሪኩ ይሆኑ? የፈረንሳይ ቴሌቪዥን ሙዚየም ውስጥ የተፈጸመውን ድርጊት በዝርዝር አትቷል። የዚህ ነው ምንጭ ተደርጎ የተጠቀሰው የአሜሪካ ጋዜጣ ነው። ማለት ኒውዮርክ ሪኮርድ? አዎ። ዜና ዘጋቢ ማርክ ብራድሾ? አዎ። አለ ራምሲ። የገባው ሚስተር ገና አልነበረም። ግራይም ያቀባ ነው አለች ቪክቶሪያ። ከመናሪያው ወደ ግረኛው መንገድ በማምራት ላይ እንዳሉ በዚህ ቻለም እየተፈጸመ ያለው ብዙ ነገሮች ግራይም ያጋቡ ይመስሉኛል። ጥቂት ራቅ ብሎ ሲጋራ ወደም ያጨሽ ሹፌር በጇ እያመለከተች ቀደም ብዬ ልጠይቅ ስለፈለኩ መርሴዲስ ተከራይቼ ነው የመጣሁት። ገንዘብ አባካኝ ሆነሻላ አላት። አነጋገሩ በፈገግታ ነበር። እሷ ግን አሁንም ገጽታዋ እንደተኮሳተረ ነው። ኤድዋርድ ገንዘብ ነው። እሱ ደግሞ በሪኮርድ ገቢ በገንዘብ ላይ ገንዘብ እየቆለለ ነው። ገንዘብ ሲያንሰብ ነው አለ ራምሲ ሰቅ ብሎ። ኤድዋርድ አርምስቴድ ቢጠሩት የማይሰማ ዝነኛ፣ የሁሉም ሰው መነጋገሪያ የሆነ ነው። ይህም ይገባዋል። እድሜ ለማርክ ብራድሾ። ጫን ያለው አነጋገሯ ትኩረቱን ስለሳበው አፍጦ ተመለከታት። ቪክቶሪያ የራምሲን ክንድ ያዝ አድርጋ፣ ኒክ ይህን ሁሉ የተምታታ ነገር ልንወያይበት ፈልጋለሁ። ብንነጋገርበት አይሻልም? የመነጋገሪያቸው ርዕስ ምን እንደሆነ መጠየቅ እንዳለበት ቢያውቅም ራምሲ ጥያቄውን ለማቅረብ በአካልም ሆነ በመንፈስ የተዘጋጀ ሰው አልነበረም። መኪናው አጠገብ ስለደረሱ መሳፈር ነበረባቸው። ራምሲ የኋለኛውን በር ለቪክቶሪያ እየከፈተ፣ ጥሩ እንነጋገርበታለን፣ ግን አሁን አይደለም። የካይሮን አቧራ አራግፌ ልብስ መቀየር አለብኝ። እውነቴን ነው የምልህ ኒክ። እኔም ግን አሁን በሪኮርድ ወኪል ቢሮ አንድ ጉዳይ ስላለኝ መንገድ ላይ ወርዳለሁ። አንተ ሆቴል ገብተህ ተጣጥበህ ልብስ ቀይረህ በቻምፕስ አሊስ ካፍቴሪያ በረንዳ እንገናኝ። የቀደመ ይጠብቅ አለችውና ወርዳ ሄደች። በካፍቴሪያው በረንዳ ቀድማ የተገኘችው ቪክቶሪያ ነበረች። ከበረንዳው ብዙም ሳይርቅ በሚያቋርጠው ሰፊ አውራ ጎዳና ጠርዝ ባለው የእግረኛ መንገድ ወዲያ ወዲህ የሚቅተለተለው ሕዝብ ብዛት እያስገረማት ፈዛ ስትመለከት ትቆይና ሰባ ሲመለስ ከኒክ ራምሲ ጋር ልትነጋገርበት ስላሰበችው ጉዳይ ተስለስላለች። ብዙም ሳይዘገይ ኒክ ራምሲ ምንም እንኳ ሩቅ ቢሆንም ከፊት ለፊቱ ከሚጓዙት ፈረንሳውያን እግረኞች ዘለግ ያለ ስለነበር ወደ እሷ ሲመጣ አየችው። ራት እንደሚጋብዛት ብትጠራጠርም እሷ ግን ሆድ ሆዷን የሚበላትን ጉዳይ እዚህ ቦታ ሳታማክረው የትም ላትሄድ ወስናለች። ከእግረኛው መንገድ በመውጣቱ ሳይሆን አይቀርም ላፍታ ልብሱና ጽዳቱን እስክትለየው ድረስ ቀረብ ብሎ ታያት። ይሁንና ወደ እሷ እየመጣ ለመሆኑ ታውቃት። ቆመዋል ወይም ሰዎች አስቆመውታል። አንድ ግዙፍ ሰው አስቆሞ እያነጋገረው መሆኑን ለማወቅ ጊዜ አልወሰደባትም። እንዲሁም ሌላ ጥሪ ያለ ደንደን ሳምሰው ከጀርባው በኩል እየቀረበ መሆኑ ብቻ ሳይሆን በክርኑ እየጎሸመ መሆኑን ተረዳች። ከዚህ በኋላ የሚደረገው አንዱም አላመለጣትም። ሁለቱ ሰዎች የራምሲን መንገድ ዘግተው ከእግረኛው መንገድ ወደ መኪናው ጎዳና ይገፈጥሩታል። ድርጊታቸው ግልጽ ባይሆንም ሰዎቹ ራምሲን በግድ ወደ አንዲት መኪና እየወሰዱት ይመስላል። ሁኔታው አላምርሽ ያላት ቪክቶሪያ ከቦርሷ ብዙ ዝርዝር ሳንቲሞች አውጥታ ጠረጴዛው ላይ ከዘረገፈቻቸው በኋላ የጓደኛዋን ሁኔታ መከታተል ያዘች። ራምሲና ሁለቱ ጉልበተኞች መኪናዋ ጎን ደርሰዋል። ራምሲ ያለ ጥርጥር መኪናዋ ውስጥ እንዲገባ እየተገደደ ነው። ምናልባትም መሳሪያ ተደቅኖበታል። ራምሲ እየታፈነ ነው። እግረኞች እንደ ልቧ ባያራምዷትም ቪክቶሪያ ወደ መኪናዋ በሩጫ ታመራ ጀመር። ደረሰችባቸው። ከፊት ወንበር ሹፌሩ ተቀምጧል። ኋላ ደግሞ ራምሲን ከግራና ቀኝ አድርገው አይቻቸው። ነገር ግን ልትጣራ አፏን ለመክፈት ጊዜ እንኳን ከማግኘቷ በፊት ውሃ ሰማያዊ ሲትረን አውቶሞቢል ባለ ኃይሏ እያጓራች መንገዷን ይዛ ተፈተለከች።
من مدرك ان دالبات بس عواتا دبل عليك ابات وتدر لمنجر وسنج منجر لي يمتايجن عالبرم عندنا غرتزالات بريكور دغازيت اسران دجمرج مستر ادوارد من ميون من اديس نجر ستايم ونسد سما وديونو كولم بكرميا لم يسرى درجت لنيورك ريكورد مساوك اندم يتطبق بات كوك ساغار ياستنققات توسات وديوغن ليلوس طياقيوچ بامروا تترامسو نيك رامسي اللي طرفو يميفلغوت الناسو نماناچو بمن مكنيات بمياجال ماسر كليلاسو لمثالي كاندابتام امريكايو غار تمتاتوباچو يهون لمونو الناسو سنماناچو يميوسدوتس يتيون ني طياقيوچ نبرو باندو ساني لاي اندتصنا يدرغوات تدل هونو بزيو قصبت عند تاكسي كاتاغوا عند تسافري لماورد قطاله بالا تاكسيون يت اندميدنا من يال اندمتكفلو بمتيق يمي باكن غزيال نبرم كوست ينبرو تسافري يوالونيوم بر كفتو كورد بهالا برو ملسو كمزغاتو بفيت فيكتوريا بفطنه تزو بلا غباچ ريزو يتنجرغغو يتاكسي شوفير كانغتو زور بلو بفرنسينيا يلم يلم ماليدم لزاري بكتونيال كانغري ودا بيتينين فيكتوريا ودفيت اسغغچ كندون بولتوم اجوچو اچبطا ياغوزاغوزچ متصنچو مجمري ادم طاي مسي نغرو اجك بتا ماسچكو يونبي نو 50 فرانك كفلالو دي يتناغرچ ودفيت املكتچو ازيا مبرات ياسقومات سماوي سترن تايالچ سوسوچ غادنيين يزوتال طلفوتال يين گودا يميكتاتلو پوليس نو شوفيرو ودفيت تملكتا አላስጨርሰችሁ ለክና ግን ግዜ የለም መጀመሪያ የት እንደሚወስዱት ማውቅ አለብኝ ባክ 100 ፍራንክ ተጨማሪ ከፍላለሁ የታክሲው ሹፌር እጁን ሰጠ መጄ ስላንጀ ስልመ ቤቴ አብረን እንከታተላችኋለን አመሰግናለሁ አመሰግናለሁ ግን አደራ እየተከታተልናችሁ መሆናችሁን እንዳያውቁብን በኔ ይሁንብሽ ስልመ ቤቴ አላትና መኪናውን መከታተል ጀመሩ ይህን ያህል ጊዜ ለረጅም ጊዜ መጨፈን አይንን መረበሽ ብቻ ሳይሆን አእምሮንም ያውካል ከተጠለፈበት ደቂቃ አንስቶ አሁን በማያውቀው ስፍራ እስከመጡበት ጊዜ ድረስ ኒክራምሲ ለቅጽበት እንኳን ከመገረምና ከግራ ከመጋባት በስተቀር ቅንጣት የፍራት መልክት አልታየበትም ጠለፈው የተፈጸመበት በስህተት እንደሆነና ጠላፊዎቹ ማነቱን ሲረዱ እንደሚለቁት ሙሉ ለሙሉ ነው በመኪናቸው አስገብተው ሰፊውን አውራ ጎዳና ተጉዘው እንደጨረሱ ጠላፊዎቹ ራምሲን ኮምበሮ ስር እንዲተኛ አዘዙት። ትዛዙን ለማክበር ቢያመነታም ብብቱ ስር በደቀኑበት ሽጉጥ አስገዳጅነት ከግራቸው ስር ተኛ። ወዲያውኑ በጥቁር ጨርቅ አይኑን አጥብቀው ወሰሩት። ፍጹም መሰሳታቸውን ለማስረዳት በመከረበት ጊዜ ሁሉ ማስፈራራት በተቀላቀለበት ቃና ካፈኑት ሰዎች አንደኛው በእንግሊዝኛ ፎን እንዲዘጋ ያዘዋል። በዚህ ሁኔታ ኳለኛው መከመጫ ግራቀኙን ከተቀመጡት ከሹፌሩ መካከል አንዳቸው እንኳን ከሱ ጋር ቀርቶ እርስ በርሳቸው ሳይነጋገሩ ነበር የተጓዙት። በጉዞአቸው ወቅት በመንገዱ ዳር የነበረው የሰው ድምጽ እስከመጨረሻው ድረስ ጸጥ ባለ ማለቱ ራምሲ ከማል ከተማ ብዙ ምን እንዳራቁ ገምቷል። ቪክቶሪያ ምን ያህል በቀጠሮ ቦታ ልትጠብቀው እንደምትችልና ከምን ያህል ትግስት በኋላ የቀረበት ምክንያት ለማወቅ እንደምትሞክር ሊገምት ሞከረ። እሱ በሷ ቦታ ቢሆን ምን ያደርግ እንደነበር አሰላሰለ። ተጠለፈ የሚል ሐሳብ ምንም ቢሆን በአምሮ አይቀበም። ለምን ጉዳይ ይተለፋል ብላ ትጠራጠራለች። ከመኪና ወርደው ጥቂት ካስጓዙት በኋላ ሶስት የድንጋይ ደረጃዎችን ወደ ላይ አወጡት። ከአየሩ ሙቀት መለወጥ ከውጭ ወደ ቤት መግባቱን ተረዳ። ከዚህ በኋላ ብዙ ክፍሎቹን ያለፈ ይመስላል። በመጨረሻው በአንድ ክፍል ውስጥ አስገብተው እንጨት ወንበር ላይ አስቀምጡት። ከዚህ በኋላ ነበር አይኑን የጨፈኑበት እንጨርቅ የፈቱለት። በብራን ነጸብራቅ ተታወራለው ብሎ ሰግቶ ነበር። አይኑ ሲገለጥ የተበቀው ግን ከተሸፈነበት ብዛም የማይሻል ጨለማ ነበር። ስፋላሎ ኦና ክፍል ብራን የምትሰጠው የራስ ገመብራት የመሰለች አንዲት አነስተኛ አምፖል ብቻ ነች። በደብዛዛው ብራን እየታገዘ ራምሲ በቀጥታ ከፊት ለፊቱ የተቀመጠ አንድ ሰው በፊዚክ እየሳቀስ ይመለከቷየ። ቀስ በቀስ ከዚህ ሰው ግራና ቀኝ ተቀመጡ። ሶስት አራት ሰዎች መኖራቸውን ሊለይ በቃ። የራምሲ አይን ከፊት ለፊቱ ወደ ተቀመጠው ሰው መልስ አለ። ሰላሳዎቹ መካከለኛ ዘመናት የሚገኝ
كتبلو سفايا لافنجا يغدق قدو قنطو تنا راقوس يالو كمفروتش يالو سونو فيتو كشاوا كمون يتنسا بكربو بزو كبرت يكنسا مسلال جيسو رقابالي وفرام دمس انقوان دنا متا ميستر رامسي بزو من دالاس كفانه تسفالي من دنيا هلو من اين اتكال دنو رامسي كنتا سير ربش تايكا كال دنقوان امسلن نبر يسو يوملس من دنيا ميستر رو انانتا نماناتو يتني عمد تاتشوين كني متفلقو تمن دنو عندك زي مملس يمنشلو عندتي ياكي بچانو مجمريا راسي اللاس توقع إليش راميري سانچ مالتنين ينسم سي سما رامسي تكتك زي تم تاتوبت كاكو يوالا وليو توقو سالو كارلوس سيلچوه سيد تاوكو شبر تانيو بله مولو زمين تناغر اهلا سو يو اهنم يفيد ساكو سايل يو كارلوس شبر تانيو عرلم ينان تغازيتو نيوش مولو زمين سات تاسك متوي ستات شو تمارك رامسي ين عالمن يميان كتكت عالماك فاوفانو بادناكو تتمستو تملكتو جن كان يمتفلقو تنيا القبان ما نغاقر بچا بكا ما نغاقر بچا رامسي جن على الدمتهم بمياجا وين بتمساساي نغر يمتفلقو تنغر اغن ينبلا چوكونا تساستا چوال يازا چوسو اميركا غازيت انيانجي يميرابا چوسو عدلم مننا منن رونك اتارتن نوكا لن نغرو ما لچواتان يازا چوين كان يمن لتاغن يوتشل الله چو نغر يالو كارلوس بارك أجير قالي من اللس كمنا درقبت وصاني وقتلينان سلامن قدعي بزيا يقبس بستركم بنيورك ريكورد لي سلام التاكايدو ركاش سراخ كارلوس فقكتا دنفالو تتننا قراغرو في تننا لسلاسوان لبت كستاران ناشا كارونا يني سرا أهل رامسي تمتاتو بت يانتك اطفت مستر مارك براتشو يرامسياف بوابلو تكفته برادشو برادشو اني مسياتشو تساستاتشوال بفصوم تساستاتشوال انت راس سلام تاياك الرب كلين يرامسي بلنو رامسي مونم برم توقع اللاتشو لارغا قتل اللاتشو چلالو پاسپورتي اللاسا ياتشو چلالو ما نمسو بپاسپورتو لأي يفلقون سم لياس قمتي چلال انيا لمسالي درزان يمي مولا سمي تساف باتشو درزان يمي مولو پاسپورتو چلو أنت مانة تاچنن اندمت مرمر خلو إنيا مانة تهن مرمران درسن بطال يمت تادرگاچون قالمت أي كوچ غزوچننا يمت صفاتچون تاري كوچ تكتات لنال بكربو يتفتسمو يالو تن تدگاگامي شبر فتاروچ كارلوس فتسماتچو يالك يمت تلك بني وشا غازيت إنيا مارك برارشو مالت درگت أنتن رونك بتاچ أباچ اندامن يادرگو يالي ماسر جوچ آلوين جيجبزو لازينو كانتا غار تكيت يمتشو عود بتكيزي مدرسون وسيني عمتو رامسي ودو هلو لتتبلو كمك متليلا يمي عدرقوان نبروم امانون انيان زيجبوش بريكورد غازيت على ياسفر قواتشو بچ الراشن يادرلوم يلم يلم انتاريكو چو ما تصفوال انديوم يغازيت عچو عبي يزيناو چونو نو سيوتو يسانا بطوت بالم زوريا تسراجتوال كارلوس لسبانيو نغوز طلافيوش مساريا قبلا كارلوس يتبابروت منغستا درجيت وان ناس عافين تلفا كارلوس يموت بار كرسوچين زرفا ما انداتشون من يلا درقكم انداتشون مينين سلطة انزواركم انداتشون تقبائنة تيالو مياجال تيكم يرامزي يغازيت انيان دبتم من ديو تبا اسرائيلو تقلاي منستير اقدا دلس قدم مسيلم ميكاويني منستوروچين افناتشو سداتشون ابر من ما فرن بچا قدلاتشو مال بتاكلاي منيسترو موت لاي ينيج لينور بتكرتو عمو مواتون ياغو كتم كنانتو غازيتانو مياجا مكفل بمياوك اگر زرف ياكايدو مياجا متأيكي مونيوش تقبرنو إسرائيل كرسوچن لماسلق اكستل يتتأيك اچو مياجا التقبل اچوم زاريت واتل يبوچو تياك اچو مانساتا اچون إسرائيل منقس كرسوچن كايفا ودوات اگب كاند يفرشكا ماتارا كاميا برميلوست لياغن ياچون دميچل ندغلو استاوكو تقلالا درجيتو يفلسطين نصاوچ درجي سراي مسلال النغر كن بغلص لمناغر بقربو كتفصموت يشبر فطر انكسقاسيوچ مكاكل انداچوم يپوليتيكا علاما يازلو ايدلوم يهم يپوليتيكا درجيتوچ ينكسقاسواچو تگبارات لالمهوراچو اينتنيا ملكتنو درجيتون يفصمو كفل علاماو كپوليتيكاوچ نو
ማናቸውም ቢሆን የካርሎስ ድርጊቶች አይደሉም። ፈጣጣው ሀቅ ይሆኑ ይያለ ማርክ ብራቾ ስካውን የተፈጸሙት ተራውን ብድናዎች በመሎ በካርሎስ የተቀናበሩና የተሰሩ አድርጎ ዘግቧቸዋል። ማርክ ብራቾ አንተ ለሞነህ የጠፍሬን ቁራጭ ያላልጠራጠርም ሙሉ ለሙሉ ተሳስተሃል ነው የምለው። መቼም አንተና ረዳቴናት የምትላሴት ሁለታችሁም የኒውዮርክ ሪፖርተር ሪፖርተሮች መሆናችሁን አትክደኝም። ያንዳንዱ ጠለፋና ዘረፋ በተፈጸመበት ወቅት በቦታው እንደነበራችሁ የምትክደበት አፍ የለህም። እኔ የምክደው ማርክ ብራቾ መሆኔን ብቻ ነው። በርግጥ ድርጊቶቹን ሪፖርት ያደረገው እሱ ነው፣ እኔ አይደለሁም። የድርጊቶቹ ተጠያቂ አንተ እንደሆንክ ያተተው እሱ ነው፣ እኔ አይደለሁም። ካርሎስ ለጥቂት ጊዜ ዝም ለማለት ተገደደ። እንግዲያው ማርክ ብራቾ አንተ ካልሆንክ ማን ነው እሱ? ልትጠቁመኝ ትችላለህ? በእውነት አልችልም፣ ምን ራሴ አላውቅም። ይህ እንኳን የማይመስል ነው። አረ እውነቴን ነው? እንዴት ለማነህ? ወደ መደምደሚያው ንግባና የመጨረሻ ማስጠንቀቂያ እንደሰጠው ወቅልኝ። ማርክ ብራቾ አንተ ካልሆንክ የመጨረሻ ማስጠንቀቂያን እንድትነግረው አዝሃለሁ። ከዚህ በኋላ ካርሎስ የሚቀጥሉትን ቃላት ቀዝቀዝ ባለ አንደበት ተናገራቸው። ከእንግዲህ በፈጠራው ሸትህ የኔን ስም አንድ ጊዜ እንኳን ብታስገባ አንድ አሙስ በህይወት እንደማላቆየ ወቅልኝ። ጭንቅላትህን አፈንድቼ አይብህን አይልሃለሁ። ያንተም ብቻ አይደለም የምታስከትላትን ሴትህን አንጎል ባልጠፈጥፈውን ያደለውም። እያዳመጥከኝ ነው? ሰማሁ። አለ ራምሲ በረዥሙ ተንፍሶ። ግን ማርክ ብራቾ እኔ ባልሆንስ? እሱ የራሰ ችግር ነው። ብልህ ከሆንክ ግን እኔ የምመክርህ ሰውየውን አግኝተህ ማስጠንቀቂያዬን እንድታስተላልፍ ነው። በማንኛውም መንገድ ቢሆን የእኔ ስም ከእንግዲህ በቆሻሻው ጋዜጣችሁ ብትጠቀስ በሕይወት የለም። አንተና ሴቱ የተቻለኝን ሁሉ አድርጋለሁ ከማለት ሌላ ራምሲ ምን ሊናገር ይችላል? የሚቀጥለውስ ምንድን ነው ሲል ጠየቀ። ቀጠለና፣ እንዴት ማለት? አሁን ምን ልታደርጉኝ ወሰናችሁ? ከእንግዲህ አንተን አልፈልገም። ፍላጎቴ መልክቴን በግንባር ማስተላለፍ ነበር። እንደገና አይንህን ትጨፈንና ትለቅቃለህ። ደግሞ ይህን ያውኑ ውይይታችንን በጋዜጣ እንዳታሳትመው አጥብቄ እመክራለሁ። ካርሎስ ከመቀመጫው ብድግ ሊል ሲዳደው የራምሲ ጥሪ ተመልሶ እንዲቀመጥ አደረገው። ካርሎስ፣ ምን ነበር? አንድ ጥያቄ። ራምሲ ዝም ሊል አልቻለም። የሰውየው ስነ ምግባርና ካነጋገሩ የሚያስገመግመው የአመለካከት አቅጣጫ እጅግ የሚያስደንቅና የማይታመን አይነት ነበር። አንተ መቼም ለቁጥር የሚያስቸግሩ ሽብር ፈጠራዎችን የፈጸምክ ወንጀለኛ መሆንህን መላው ዓለም ያመነበት ጉዳይ ነው። ከተወያየንበት ወንጀለኞች ጋር የሚያገናኝ ነገር እንደሌለ አምረህ እንድትከራከር ያደረገ ምንድን ነው? የሙያ ግዴታ፣ የሙያ ኩራት። ይገባል? ካርሎስ ያለ ወትሮ ኮራ ብሎ ነበር የሚያወራው። የተፈጸሙት ወንጀሎች ከኔ ዓላማ ጋር የሚገናኙበት ነጥብ የለም። ስሜ እንዲጠራ የምፈልገው ስም ሊያስጠራ በሚገባ ክቡር ጀብዱ ብቻ ነው። የዘመናችን ትክክለኛ ታሪክ የሚጻፍበት ጊዜ ሲደርስ በመጪው ዘመን ግንባታ ላይ የተጫወትኩት ሚና በአግባቡ እንዲመዘገብ ፈልጋለሁ። ተግባብተናል? ራምሲ ባውንታ ከራሱ ከፍ ዝቅ አለ። ካርሎስ ብድግ አለ። ከእንግዲህ የመጨረሻ ቃል የለብ በለ ሚስተር ራምሲ። መሃል አናትን በጥይት እርሳስ ሳትበጠረቅ ለመሰንበት ልቦና ይስጥህ። ደናውን ከማሳረጊያው የስንብት ቃል ጋር ወደ ጨለማው ገብቶ ተሰወረ።